ኢትዮጵያችን ነገር እባብ ለባብ ይተያይ ካብ ለካብ ሆኗል ሕዝብ መንግሥትን መንግሥትም ህዝብን ማመን እንደ አዲስ ዓመት መጠው መጠው ማለቱን ተከትሎ ጠቅላይ ምንስትር አብይ አህመድ አንድ ነገር እናድርግ ብለው ከተፍ ብለዋል በሌላ በኩል ታዲያ ከዚህ ኑሮ አራሽ ቀዳሽ ተኳሽነቱ ይሻለኛል ያለው ብሶት የወለደው ኃይልም ያበጠ ይፈንዳ ብሎ በማል ቤት ዳሯ እሳት ማሉ አገነት የሆነች ኢትዮጵያችን ጧ በርትቷል በጦርነት ትከሻችን ዝሏል ያሉት ጠቅላይ ሚኒስትር አብይ አህመድም እውነተኛ ነጻነት ከፈለጋቸው እንግዲያውስ ኢትዮፕያውያን አንድ ነገር አድርጉ ብለው ብቅ ሲሉ በጦርነት በመፈናቀሎ በመገፋት በኑሮ ውድነቱ ትከሾ ይዛለው ኢትዮጵያዊ ግን ነጻነቱ ቀርቶብኝ በቀን ሁለት ጊዜ በልቼ በሰላም ገብቼ ቦታ ብሎ አዲስ አመት ለመቀበል ፈራ ተባያለ ነው በዚህ ማልታ ዳይ የፌዴራል መንግስቱን ያስደነገጠ አንድ ዜና ወጥቷል የፌዴራል መንግስት የአዲስ አበባ መግቢያ በሮችን በብረት አጥር ወድሮ ከባዱን ውጊያ ሲያደርግ ከ4 ኪሎ መናገሻ አዲስ አበባ እንብርት ያሉ የግል ባንኮች ነገሮች ከቁጥጥር ውጭ ሆኗል ብለው ከባድ ነገር ማሰማታቸውን ዋዜማ ራዲዮ አሰምታለች ባንኮች ከባድ አደጋ እንደመጣ ሁሉም ሚስማው ሲሉ እያወጡት ምንድን የሚለውን ሰሙታላችሁ ታዲያ በዚሁ ሳምንት ጽንፈኛ ኃይሎችን እንዳይነሱ አድርገን ልክ አስገባ ናቸው ያሉት የጦር ኃይሎች ጠቅላይታ ማዦር ሹሞ ፊልድ ማርሻል ብርሃኑ ጁላ እስኪ በአዲሱ ዓመት ጦርነትና ቁም የሚል ሌላ ነገር ማሰማታቸውን ተከትሎ ከበሮ ሲያዩት ማማሮ ሲይዙት ማደናገሩን ከኢትዮጵያ ሰማይ ስር ከፍ ብሎ የሚቀኘው በስ ጠቅላይ ሚኒስትር አብይ አህመድ ግን በቀጥታ ስለ ውጊያው ብለው ባይናገሩም ማንም አያሸንፍም የምትል ቃል ማውጣታቸውን ተከትሎ በርካታ ቦታ እየተሰነጣጠቀች ነውን ነገሩ እንዴት ነው ማስ ብሏል ምክንያቱም ይህንን ቃል ሀያላኖ ስለ ኒኩሌል ጦርነት ሲያነሱ ማንም አያሸንፍም ማንም አሸናፊ አይኖርም ሲሉ በሁለት እኩል ኃይሎች መካከል የሚደረግ አውዳሚ ጦርነትን ለመግለጽ የሚጠቀሙበትን ነው ማንም አያሸንፍም የሚል ነገር ጠቅላይ ሚኒስትሩ ማሰማታቸው ጠቅላይ ሚኒስትሩ የማሰማታቸው ወሬ ከኢትዮጵያ ሰማይ ስር አሞራ በሰማይ እያለች ነው አማራ ክልል ለማስተዳደር ቃለ የፈጸሙት አቶ አረጋ ከበደን ጨምሮ ሌሎችም ከፍተኛ የመንግስት ባለስልጣናት ዶሮ ሽንኩርት እንቁላልና ዘይት ይዘው ከፊት ለፊታቸው በድሜ ጠኑ አረጋውያን እጆቻቸውን ዘርግተው ሲቀበሉ የሚያሳዩ ምስሎችን ዋግሚው ከገባ አንድ ብለው ጀምረው አሁንም እንደቀጠሉ ናቸው ነገር ግን በአንድ ቀን አድማጋራት የኢትዮጵያውያን የ አራት ቀኑ ሰቁቃ እንደምን ይታበሳል ነው ጠቅላይ ሚኒስትር አብይ አህመድም እውነተኛ ነጻነት ለመጎናጸፍ ከፈለጋችሁ ብለዋል ዛሬ በጻፉት ክታብ ላይ እውነተኛ ነጻነት ለመጎናጸፍ እና ምርትን ያሉት ጠቅላዩ በቂ ውሃ በቂ መሬት ከበቂ በላይ ወጣት ኃይል ያላት ድንቅ ሀገር ከልመና ሲያደርጉና ካላላቅ ቀቅናት ነጻነት ዘበት ነው ብለዋል ድንቅ ስራ ጀምረናል ልመናን ታሪክ የሚያደርግ አርበኝነት በግብርና ምርት ተጠናክሮ ይቀጥላል ሲሉ ስለየትኛው የትኛው ምርትን የምናውራው አባኮት የተከበሩት ጠቅላይ ሚኒስትር የሚለተመድቅር ተመድ ቅርብ የሆኑትና በሰባዊ መብት ያዝ ላይ አድምት የሚሰሩት አቶ ያሬድም አንድ ጥብቅ መረጃ ይዘው ብለዋል አቶ ያሬድ አዲስ ሱና መታስ መልክቶ የመንግስ ከፍተኛ ባለስልጣናት አድና ጋራ ሲሉ ስለ የትኛው ህዝብ ነው የሚያወሩት ይላሉ አመቱን ሙሉ በሰላም ጦስ ሲሰቃይ ሲፈናቀል ሲዋከብ ላሳለፈ ህዝብ ነው ለአመታት በቀጠሉ ጦርነቶች ሲሞት ለጾታዊ ጥቃት ሲጋለጥ ቤት ንብረቱ ሲወድምበት መሳሪያ አናቱ ላይ ሲያጓራበት ለቆየው ህዝብ ነው ወይ እንኳን ያደረሰ ተብሎ ዶሮና ሽንኩርት የሚያዝለት ይልቁ ንሳ ፍቱን መድኒቱ በእጃችሁ ነው ሰላም አውርዱ ይላሉ በምግብ እጥረትና በችጋር ሲማቀቅ ለቆየ በሙሰኛ ሹማምንት ሲመዘበር ና በአገልግሎት አቅርቦት ጦት በየተቋሙ ደጃፍ ሲንከራተት ለሚኖረው ውሎ ለትራንስፖርት ለዳቦ አገልግሎት ለማግኘት በፀሀይ ና በዝናብ በየሜዳው ተሰልፎ ለሚያሳልፈው ለምስኪኑ ኢትዮጵያዊ አንድነቱ ተናግቶ መተሳሰብ ቀርቶ ዝርፊያና ና ሌብነት ነግሶ በሰቀቀን ዓመቱን ለሚያሳልፈው ለምስኪኑ ኢትዮጵያዊ ኑሮ ጠሮበት በልቶ ማደር ለከበደው ሁሉ ሚሊዮኖችን ህጋዊ ድሃ ለማድረግ ቤታቸውን በላያቸው ላይ አፍርሶ ሜዳ ላይ ከጣሉ በኋላ ስለ የትኛው መአድም አጋራትን የምናወረው ይላሉ ይህ አጥንትን የሚነካ ትክክለኛ ሲሉ በርካቶች የተቀባበሉት ነገር ነው አቶ ያሬድ ያነሱትም አዎ በአንድ ቀን መአድም አጋራት የትኛው ቁስል ይሽርና ነው የፓግሜን ቀናቶች አመቱን ሙሉ ባጣናቸው ነገሮች ብንሰይምለት እንቁልልጭ ከማለት ባለፈ ምን ይፈይድለታል የሚል ሳቤ ጭሮብኛል ሲሉ ተከታዩን ሰሚ ጆሮ ካለ ሲሉ ለአዲሱ አመት ይልቁንስ መንግስት ቢያደርገው ሲሉ ያሰቡትን ምክር ለግሰዋል በዘመን መለወጫ ዋዜማ ላይ ሆኖ ያሳለፉትን መከራ ፈታኝ አመት እያው ጠነጠኑ አደጋ ደግሞ እያማተሩ ስጋት ውስጥ መደቅ የአብዛኛው ኢትዮጵያዊ እጣፈን ተሆኗል ይላሉ እንደ ሀገር ያሳለፍ ናቸው ጥቂት አመታት እጅግ የከፋና ዘግናኝ የሚባሉ ብዙ ፈተናዎች እያ ያስተናገድንባቸው ነበሩ እንደ ህዝብም የተሸማቀቅንባቸው የዓለም መጠቋቋሚያና መዘባበች የሆንባቸው ወቅቶች ነበሩ ይላሉ ስለ የትኛው ልማትና ስለ የትኛው ብልጽግናን የሚወራው የኢትዮጵያ ህዝብ በዚህ ደረጃ ስጋት ውስጥ የወደቀበት የቅርብ ጊዜ ውስጥ ያለ አይመስለኝም ያሉት አቶ ያሬድ የኑሮ የሰላም የህግ የበላይነት የነፃነት፣ የፍትህ የሰብዊ መብት ዋስትና ያጣባቸው ክፉ ወቅቶች ናቸው ይሉታል በተለይም ለፉት ሶስት አመታት ኢትዮጵያ እጅግ አስከፊ በሚባል ቀውስና ለማፋሳጅ ጦርነት ውስጥ ቆይታለች በአጭሩ የኢትዮጵያውያን የፖለቲካ የኢኮኖሚና ማህበራዊ ዋስትና ያጡባቸው እጅግ ፍሬ አመታት ነበሩ ይላሉ አብዛኛ የስጋታችንና የደህንነት ማጣት ምንጮች ደግሞ የሚከተሉት ናቸው ይላሉ አንደኛ የፖለቲካ አስተዳደሩ ደካማ ወይም ደግሞ ጤናማ አለመሆን የመጀመሪያውና ዋነኛ የስጋታችን ምንጭ ነው ብለዋል የብልጽግና አስተዳደር አገር ለመምራት በላይነትን ለማረጋገጥ ግጭቶችን ለመቆጣጠር ፈታዊ የሀብት ክፍፍል እንዲኖርና ሙስናን ለመዋጋት የሚያስችል ቁመና የሌለው እጅግ ሲበዛ ደካማ የፖለቲካ አመራር መሆኑንም አይችበታል ይላሉ ሌላኛው የፖለቲካ ይዘት ያላቸው ግጭቶች መበራከትና አልፎም ወደ ለየለት የእርስ በርስ ጦርነት ማደጉን ይላሉ የኢኮኖሚ ይዘት ያላቸው ግጭቶችን በስፋት መከሰታቸው ከእነዚህ ግጭቶች ቶችም ከኑሮ ድነቱ አስተዳደራዊ አከላለል በጉጂ አከላለሉ የኢኮኖሚ ጥቅማችን ይጎዳዋል ሲሉ ዜጎች ስርና ግድያ መልስ ሆኗል ሲሉ ምነው ኦሮሚያ ያካለላቸውን በጉጂ በኩል ያሉትንም አደገኛ ቀውስ ያነሱት ከአቅርቦት ማጠር በጉራጌ ዞን ላይ ወር ውሃ ተከልክለው ላሉ ዜጎች በጥይት መልስ የተሰጠውም እኮ በዚው አመት ነው ስለ ስለየትኛው ማዕድ ማጋራትና ስለየትኛው የጳግሜ ቀናት መሰየም የምን የምትወሩት ይላሉ ሌላኛው በማህበረሰብ ውስጥ ለዘመናት የቆዩትን የእርስ በርስ ና የመቻቻል ባህል ነው በመግፋትም ዘር ተኮር ነገሮች የተሰሩትን በዚሁ አመት ነው ይላሉ ሌላው እየጨመረ የመጣው ስራ አጥነትና ስር እየሰደደ ያለው ድህነት ሌሎቹ ትልቅ የስጋት ምንጮች ናቸው ብለዋል እነዚህን የተሸከመችን አገር የሚያስተዳደር አንድ መሪ እንዴት እንደዚህ አይነት ቀናቶችን ሰይሞ በህዝብ ላይ ይሳለቃል ይላሉ የተደራጁ የአመፅ ቡድኖች መበራከት ያገዛ ስርዓቱ የመንግስትነት ኃላፊነቱን በአግባቡ የመወጣት ቁመና ላይ አለም ሆኖ ሀገሪቱ ለተደራጀ የጥፋት ቡድኖች መፈንጫ እንድትሆን አድርጓታል ብለዋል ዜጎችን እያገቶ በሚሊየን ክፍያ መጠየቅ አውራ መንገዶችን ለቀና ዘግቶ ህዝብን ማጉላላት የተለመዶ ትዕይንቶች ሆነዋል ይህችን ሀገር የሚያስተዳደር አንድ መንግስትም እንዴት ቀናቶቹን በዚህ ሰይሞ መአድ አጋራው በሚለም ስለ ቀጣይ ልማት ወራድ ነው ጥያቄው ሌላኛው የሀገሪቱ ዳር ድንበር አደጋ ላይ ሞደቅ ጠንካራ የግዛት ጥበቃ አሰራር አለመኖር በትግራይ በኩል ያለው ስለ ኤርትራ የሚነሰው ጉዳይ አለመፈታቱ በጋምቤላ በኩል የደቡብ ሱዳን ታጣቂዎች ድንበር አልፎ እየገቦ ያሻቸውን ማድረጋቸው የሚሰማባትን ሀገር እየመሩ ስለ የትኛው ብልጽግናና ስለ የትኛው የጳግሜ ቀናት ስያሜን የምንኖረው ብለዋል ስርአት የተበጀለትና ፖለቲካዊ ድጋፍ ያለው የተገጠጠ ሙስና በቅርቡ የጸረ ሙስና ተቋም በሙስና ተከሰሰ የሚል ዜና ሲሰማ ሀገሪቱ የገባችበትን አደጋ ምን ያክል እየከፋ እንደመጣ ማሳያ እንደሆነ ነው የገባኝ ብለዋል በአዲስ አመት ዋዜማ ችግርና ስንክሳሮቻችንን በማንሳት ብቻ ኢትዮጵያውያን አዲስ ዓመትን እንዲፈሩት የሚያደርግ ነገር እንዳሳለፍን እሙን ነው ይላሉ ከዚያ በላይ ግን አሁን መደረግ ያለበት 2016 ግጭትና ጦርነቶች የሚቆሙበት የሰላም ለማየር የምንተነፍስበት በትግራይ በአማራና አፋር ክልል በተቀሰቀሱ ጦርነቶች ና አሁንም በአማራ ክልል በሚካሄደው ከባድ ግጭትም በንጹሀን ዜጎች ላይ ግፍ የሚፈጽሙ ሰዎች ለፍርድ የሚቀርቡበት ግፉአን የሚካሱበትና ፍትህ የሚገኝበት መከራችን ጨርሶ ባይወገድም የሚቀንስበት አፈና የሚቆምበት መንግስት አደብ የሚገዛበትና የህግ የበላይነት የሚረጋገጥበት በየክልሉ ያሉ ታጣቂ ኃይሎችም ለሰላም እድል የሚሰ እና ሰባይ መብት የሚከበርበት እንዲሆን እመኛለሁ ሲሎ ምክር ሀሳባቸውን ያዘለ ክታብ አስፍረዋል ይህ በእንዲስ ታዲያ ዋዜማ ራዲዮ ደግሞ የግል ንግድ ባንኮች የገጠማቸው የጥሬ ገንዘብ እጥረት ከጊዜ ወደ ጊዜ እየተባባሰ ቀጥሎ ለደንበኞቻቸው መክፈል የማይችሉበት ደረጃ ላይ መድረሳቸውን ዋዜማ ራዲዮ ያሰባሰበቻቸውን ምንጮች በመጥቀስ ዘግባለች የጥሬ ገንዘብ እጥረቱን ተከትሎ ባለሀብቶችና ነጋዴዎች ጥሬ ገንዘብ ወደ ባንክ ባንክ ከማስገባት ይልቅ ሌሎች አማራጮችን ለመጠቀም እየተገደዱ እንደሆነ ነግረውኛልን ያለው ዘገባው ዋዜማ ያነጋገረቻቸው ነጋዴዎችና ባለሀብቶች ገንዘባቸውን ቀስ በቀስ ከባንክ እያወጡ በግል ካዝናና ስውር ቦታዎች ማስቀመጥ መምረጣቸውን ይናገራሉ የባለሀብቶች ስጋት በባንክ የተቀመጠ ገንዘባቸውን በፈለጉት ፍጥነት ለማግኘት በመቸገራቸውና የተለያዩ ገደቦች ስለተጣለባቸው ነው ተብሏል በኢትዮጵያ ላይ ስለ ጦርነት በርካታ በርካታ ባለስልጣናቶች እየወጡ ይናገራሉ ነገር ግን ኢትዮጵያ በዝምተኛው መሳሪያ ልታልቅ ነው የኑሮ ውድነቱ ጫፍ ነግቷል የስራ አጥ ቁጥሩም እንደዚያው የብቻ አይደለም አንድ ሰው በሰላም ወጥቶ በሰላም ለመግባትም ዋስትና የሚያጣባቸው ቦታዎች እየተበራከቱ ነው በዚህ ላይ ደግሞ ከፍተኛውን የገንዘብ እጥረት እየተከሰተ ነው ኢትዮጵያ ወደ ሄደችን የሚለው ተበራክቷል ነገር ግን ሰሚጆሮ ያጣ ይመስላል አንድ ነን ሰላማችሁ ይብዛ ሀገራችን ኢትዮጵያ ንቆች ስራ ይሰውርልን በደናቆዩን ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን እናመሰግናለን አንድ አፍታ ሚዲያ